ፍሬች እንዲታችሁ ዛሬ ፖወር ሰፕላይ እንደሚሰራና እንደማይሰራ እንዴት አድርገን ማወቅ እንችላለን ሚለውን ነገር እናያለን ማለት ነው። ምንድነው የሚያስፈልገው? ሽቦ ነገር ያስፈልገና እንደዚህ አይነት ሽቦ ያስፋ ጫፋና ጫፋ መላጣለን። እንጫፋ እንደዚህ መላጣለን። ሽራም እንደዚህ ያው ሁለቱም በኩል ተልጧል ማለት ነው። አሁን ምንድነው እዚች ጋር አረንጓዴ ኬብል አለች። እዚች ጋር የምትታያችሁ ከሆነ አረንጓዴ ኬብል አለች። ነገራ ጥቁር አለች። ይሄ ፓወር ሰፕላይ ትልቁም ሊሆን ይችላል። ዞሮ ዞሮ ጥቁሯና ግሪኑ ዋየር ያለበት ጋር ይሄኛውን እንሰካዋለን ማለት ነው። ያው ግሪኑ ያለችበት እቺኛው ናት። እቺኛው ጋር እንሰካታለን። ጥቁሩ ያለችበትም እቺ ናት። እንደዚህ እንሰካታለን። ያው ይሄ ግሪኑ ነው፣ ይሄ ደግሞ ጥቁሩ ነው ማለት ነው። ስለዚህ ሮን ስንሰካት አያችሁ፣ ይሄ አንደኛ ነገር ግሪን እንትና ሳይቷል፣ ሁለተኛ ንፋስ አለው፣ ፋናችን ንፋስ አለው። ስለዚህ ይሄ ፓወር ሰፕላይ ይሰራል ማለት ነው። ስለዚህ ኮምፒውተራችን ጸጥ ካለ የፓወር ሰፕላይ ችግር ነው አይደለም የሚለውን ነገር በዚህ እንለየዋለን። ግሪኑ ላይ እና ጥቁሩ ላይ ነው የሰኳትችን ዋየር። ከዛ ስንሰካት ይሄም ይበራል፣ ንፋስም አለው። አንዳንድ ፓወር ሰፕላዮች እንትናቸው ይሄ ፋናቸው በግልጽ ይታያል። የማይታይ ከሆነ ደግሞ እንደዚህ አድርገን ንፋስ እንዳለው እና እንደሌለው ቼክ እናደርጋለን። አመሰግናለሁ። መልካም ቀን። መልካም